በሴቶች ከ17 ዓመት በታች የዓለም ዋንጫ ማጣሪያ የናይጄሪያቸውን ያስተናገደው የኢትዮጵያ ብሔራዊ ቡድን 1-0 ተሸነፈ። ከ17 ዓመት በታች የኢትዮጵያ ሴቶች ብሔራዊ ቡድን ዩጋንዳና ደቡብ አፍሪካን በደርሶ መልስ በመርታት ለመጨረሻ ማጣሪያ ቢደርሰውም ትናንት ድል አልቀናቸውም። የናይጄሪያ ቡድን 1-0 በሆነ ጠባብ ውጤት አሸንፎ ተመልሷል። የታዳጊው ብሔራዊ ቡድን ህንድ ለምታዘጋጀው የዓለም ዋንጫ ለማለፍ በመልስ ጨዋታ ናይጄሪያን በሜዳዋ ከአንድ በላይ በሆነ ግብ ማሸነፍ ይጠበቅበታል። አሁን ያሉትን ችግሮች ሁሉ ለማስተካከል እንሞክራለን። ነበሩ ክፍተቶችም አሉ። ሙሉ ለሙሉ የኛ ቡድን የተሻለ ነው ብዬ አይደለም የምናገረው። ለዛም ነው ያላሸነፍ ነው። ግን ያሉትን ነገሮች ኳስ በትክክል ለልጆች እንዲደርስ መሀል ላይ ያሉ ልጆች የበለጠ ሰርተው ተቀናጅተው እንዲገኙ የቻልነውን ነገር እናደርጋለን። እንደፈለግነው ተጫውተን የፈለግነውን ውጤት አግኝተናል። ዋናው ግባችን 3 ነጥብ ማግኘት ነበር፣ እሱንም አድርገነዋል። ብዙ ግቦችን አስቆጥረን ለቀጣዩ ጨዋታ ነገሮችን ለማቅለል አስበንም ነበር። ሆኖም ከተጋጣሚያችን ብርቱ ፉክክር ገጥሞናል። የኢትዮጵያ አትሌቲክስ ብሔራዊ ቡድን ሞሪሸስ ለምታዘጋጀው የአፍሪካ አትሌቲክስ ሻምፒዮና ጠንካራ ዝግጅት እያደረገ እንደሚገኝ አሰልጣኞቹ ገለጹ። የአፍሪካ አትሌቲክስ ሻምፒዮና ለ22ኛ ጊዜ ከፊታችን ሰኔ 1 እስከ ሰኔ 4 በሞሪሸስ ይካሄዳል። የኢትዮጵያ ብሔራዊ ቡድን ለውድድሩ 30 ሴትና 25 ወንድ በአጠቃላይ 55 አትሌቶችን በመምረጥ ዝግጅት ከጀመረ 2 ሳምንት ሆኖታል። ብሔራዊ ቡድኑ ውስጥ በተለያዩ አህጉራዊና ኢንተርናሽናል ውድድሮች ላይ በመሳተፍ ውጤታማ የሆኑ ልምድ ካካበቱ አትሌቶች በተጨማሪ አዳዲስ ወጣቶችም መካተታቸውን አሰልጣኞቹ ገልጸዋል። የብሔራዊ ቡድኑ የአሰልጣኞች አስተባባሪ አቶ አድማሱ ሳጂ በሚወዳደሩባቸው መስኮች የተሻለ ውጤት ለማምጣት ጠንካራ ዝግጅት በማድረግ ላይ መሆናቸውንም ገልጸዋል። ወደ ውድድር ቦታ ለመሄድ የቀረን 15 ቀን ብቻ ስለሆነ በዚህ ጊዜ ውስጥ ሊሰሩ የሚችሉት የቅድመ ውድድር ዝግጅቶችን እያደረጉ ነው የሚገኙት ማለት ነው። እንግዲህ ይህንን ስንሰራ እያንዳንዱ አትሌት በሚሰለፍበት ወይም በሚወዳደርበት የውድድር ዘርፍ ከፍተኛ ውጤት ለማምጣት የሚቻለው ጥረት እየተደረገ ነው ያለው። የአፍሪካ አትሌቲክስ ኮንፌዴሬሽን ለዚህ ውድድር ያስቀመጠውን ሚኒማ የሚያሟሉ እና ለዚህ ውድድር ብቁ ሆነው የተገኙት አትሌቶች ስለተመረጡ አሁን የሚሰሩት ስራ የተሳካ ሆኖ ሁሉን ነገር አጠናቀው ከሄዱ ለዚህ ግን ብቁና ውጤት የሚያስመዘግቡ ናቸው ብዬ ነው የማምነው። ብሔራዊ ቡድኑ ጥሩ ውጤት እንደሚያመጣ የተናገሩት ደግሞ የውርወራ ብሔራዊ ቡድን አሰልጣኝ ሻምበል ባሻ ሰላማዊት ገዝሙ ናቸው። ውርወራ ቡድን ካለው ከአፍሪካ ውድድር አንጻር ያው ተፎካካሪ ጥሩ ተፎካካሪ እንሆናለን ብለን ነው የምናስበው። ያው በተመሳሳይ ኬንያዎችም አሉ፣ ደቡብ አፍሪካ፣ እነሱ ትንሽ እነሱን ነው የምንጠብቀው። ከዛ የኛም ያው በጥሩ ዝግጅት ላይ ይገኛሉ። ጥሩ ወርዋሪዎች አሉ፣ 2 ወንድና 1 ሴት ተወዳዳሪ ያሉን አትሌቶች። ስለዚህ ያው ፉክክሩ ጥሩ እንደሚሆን ገምታለሁኝ። ዝግጅታችንም ያው ጥሩ ነው። ልጆቹ ሁሉም በስነ ልቦናም በስራም ሁሉ ሙሉ ዝግጁ ላይ ናቸው ያሉት፣ ተዘጋጅተዋል። ስለዚህ ምንም እንትን የሚያሰጋ ነገር የለም። ያው እንግዲህ እስከሚመጣ ነው የምንጠብቀው። እየተዘጋጀን ነው። ጥሩ ውጤት እናመጣለን ብለን ተስፋ እናደርጋለን። በኢትዮጵያ ፕሪሚየር ሊግ ዛሬ በተካሄደ ጨዋታ አዲስ አበባ ከተማና ጅማ አባ ጅፋር አቻ ተለያዩ። በ25ኛ ሳምንት ጨዋታ ባህር ዳር ስታዲየም ረፋድ 4 ሰዓት ላይ አዲስ አበባ ከተማና ጅማ አባ ጅፋር ዛሬ ተጫውተዋል። በጨዋታው የመጀመሪያ አጋማሽ 0-0 የተጠናቀቀ ሲሆን ከረፍት መልስ አዲስ አበባ ኤልያስ አህመድ በ52ኛው ደቂቃ በፍጹም ቅጣት ምት ጎል አስቆጥሯል። መደበኛ የጨዋታ ጊዜ ሊጠናቀቅ 6 ደቂቃዎች ሲቀሩት መሐመድ ኑር ናስር ጅማ አባ ጅፋርን አቻ አድርጓል። ከጨዋታ በኋላ የአዲስ አበባ ከተማ አሰልጣኝ ጳውሎስ ጌታቸውና የጅማ አባ ጅፋሩ የሱፍ አሊ አስተያየታቸውን ሰጥተዋል። ያው ምስታቸው ኳሶች እንደተጠበቁ ሆነው አይሳት አይባልም። ጎል ጋር ስደርስ ነው ምስተው። መጀመሪያ ያው በሳል 2 ሴንትራል ዲፌንስ ስለሌለን ያው ባሉን መጠቀም ነው። ያው ትንሽ አጭር ጊዜም ስለሆነ አመጣጤም ተጫዋች ለመተካትም ጊዜውም ስላልሆነ ባሉ ልጆች መጫወት ነው እና አስጠብቆ የሚወጣ ሰው አለመኖሩ እንዳያችሁት እዚህ ላይ ባህር ዳር ላይ ያረኳቸው ጨዋታዎች በሙሉ የተመለከታችኋቸው ነው። ዋጋ የሚያስከፍሉና በጣም የሚያስቆጩ ናቸው። ጨዋታው ፈርስት ሀፍ በምንፈልገው መንገድ አላገኘ ነውም።
በሁለተኛው ላይ ማስተካከል የሚገባንን ነገር አስተካክለን ነው ሜዳ የገባ ነው። ያው የተሻለ ነገር አምጥተናል። ያገኘነውን አጋጣሚ ባለመጠቀማችን ይህን ውጤት ይዘን ወጥተናል እንጂ የተሻለ ነበርን። በድግግሞሽ ጎል ጋር እንሄዳለን፣ ኳሶች ይሳታሉ፣ እነዛ ነገር ላይ ነው እንጂ የተሻለ ነበር። ፕሪሚየር ሊጉ ከሰዓትም ቀጥሎ 10 ሰዓት ላይ ሀዋሳ ከተማ ከኢትዮጵያ ቡና ይጫወታሉ። ሀዋሳ ከተማ በ36.5 ላይ ሲሆን ኢትዮጵያ ቡና 2 ነጥብ ዝቅ ብሎ 6ኛ ላይ ተቀምጧል።